سلام تملكاتو تشاتشن يساكلا كاتشي غار انو بروغرامين جمر يالو بچاين ايدلهم ازي كالو كتاداميوش غار انديوم كغراوايلي واند غراوايلي يي انغري زاري كتملكاتو تشي غار يالني طياقي انامل زاري كني غا كمتارغوت يلي اهون مغابزلاچو انغروش طياقيو تشاچون تارغالاچو ياسوك ياغبابانال ياغبابانال በጣም ጥሩ ተመልካቾቼ ዝም ያላችሁ ታዳሚዎቼ ከእንግዶቼ ጋር አብረን እንገናኝ በእያላችሁ በታብራችን ጠብቁ ይሳካላ ከትጂ ጋር በአባይ ቲቪ እንገናኝ ተመልካቾቼ አሁን ምን ገኙ የእንግዳ ሰዓታችን ላይ ነው በነገራችን ላይ እንደዚህ ያሳመረች ማርሽካናት ማርሽካ ዋርካ ታወር ግራንድ ፍሎር ላይ ቁጥር 9 ላይ ትገኛለች ማርሽካ በጣም እናመሰግናለን አሁን ከዚህ ቀጥዬ ወደ እናንተ ማቀርብላችሁ ከሰባሰበ መልቲ ሚዲያ ከሙዙ ካሳንና ሀብታሙ ነጋሽ ወደ እናንተ ጋር አቀርብላችኋለሁ ከዚህ ነፍሴ እንደናባ ሰላም ነው ሄደስ ሰላም ነው እንደና በጣም በቆሮ አሪፍ ነው አሪፍ ነው በጣም አይ አረና ከፈ እንዴ ያረ ነው አባት ሰላም ነው ሰላም ነው ሰላም ነው ኖር ብያለሁ እዚህ ነው ቦታ የፈለከበት ብቻ አንዳችሁ እዚህ ጋር አንዳችሁ እዛ ጋር መጠጋጋት አይቻልም እሺ ራቀበል አይ አትግሬ እንኳን ደህና መጣችሁ እንኳን ደህና ቆየሽ ሰላም ነው ደህና ነሽ እሺ የሰዋሰው መልቲ ሚዲያ እስቲ መጀመሪያ ስለ ሰዋሰው ሰዋሰውን አስተዋውቁን ብዙ ሰው ላያውቅ ይችላልና ሰዋሰውን እንዴት ነው የምታስተዋውቁት ምንድነው እየተሰራ ያለው በሰዋሰው የሚለው ነገር ከሱን ጀምር ሰዋሰው እሺ አሁን ጀምር አዎ ጀምርከው ጀምርከው ያው ኢትዮጵያ ውስጥ በጣም ከረጅም ጊዜ ሙዚቃ ባለቤት የለውም እንደፈለገ ሰው ሙዚቃ በነፃ ነው የሚጠቀመው ስለዚህ ሰዋሰው ይዞ የመጣው ይሄንን ነገር አርቲስቶች በነፃ ዝምሮ ሙዚቃ የሚዘረፈው ነው ወይ ሰው እንደፈለገ ባለቤት የሌለው ነገር ባለቤትነትን ይዞ ለኛ መብታችንን ለማስጠበቅ የመጣ ትልቅ ተዘጋጅቶበት አስቦበት ረጅም ጊዜ ሲዘጋጅ የቆየ ትልቅ ለኛ ማለት የትንሳያችን አጭሩና ሰዋሰው ስትሪሚንግ ነው ሙዚቃ ስልኩ ላይ ሰው ጭኖ የሚፈልገውና ህጋዊ በሆነ መልኩ መንገድ ሰው ሙዚቃውን የሚሰማበት ሙዚቃዎችን ሰፖርት የሚያደርግበት እና እኛና አድማጮቻችን የምንገናኝበት የተቃጠልንበት ቦታ በዩ እና አዎ አዳራሽ በስልካችን ሆኖ ማለት ነው በስልካችን እዛው በቃ እኛ አንድ ምን ሆነንበት እና አድማጮና እኛን አንድ በጋዊ መንገድ ያረጋን ትልቅ ካምፓኒ ነው ሰዋሰው አፕ ነው ስልክ ላይ አንድሮይድ ላይ አይኦኤስ ላይ የሚሰራ ከፍቶ ሙዚቃ መስማት መርጦ መስማት ብቻ በጥራት በኦሪጅናል ማለት ነውና ትልቅ ነገር ነው መብታችንን ያስጠብቀልን በሰረነበት ልክ ዋጋ እንድናገኝ ያደረገ ነገር ነው ማለት ነው እስቲ ወደ አንተ ጋር ደግሞ ልምጣና አጥሽ ምን ያህል ጊዜ ሆነ ሰዋሰው ስራ ጀምሯል ምን ያህል ጊዜ ሆነ የሚለው መጀመሪያ እሱን ልለ ከዛ በኋላ ስራ ጀምሯል አልጀምረም የሚለው ወደሱ ጋር እንቀጥላለን ስራ ኦሬዲ ጀምሯል የጀመረው ደግሞ መስከረም 29 ላውንች ያደረገ ቀን ጀምሮ አግሬሲቭሊ ፕሮሞት አላደረግ ነው እንጂ በስነ ስርዓት ስራ ጀምሯል አራት አልበሞችን ይዘን ስራ ጀምረናል ምን ያህል ጊዜ ፈጀ ደግሞ ለሚለው ቴክኒካል ነገሩን አፕሊኬሽኑና ሁሉ ነገር እንትን ለማድረግ ከሁለት አመት በላይ እየፈጀ ነው ካምፓኒ ነው አፕሊኬሽኑን ራሱ ዴቨሎፕ ለማድረግ ፐርፌክት መሆን አለበት ከዚህ በፊት እንደነበረው ኢትዮጵያ ውስጥ እንደሚመጣው እና እንደነበሩት እንዳይሆን ፐርፌክት እና የሚሰራ አፕሊኬሽን ይዘን ለመምጣት ሁለት አመት በላይ ፈጅቷል ነው እንትን ያልነው ለየት የሚያደርገው ደግሞ ሪካርድ ሌብል እና መገበያያ ፕላትፎርምን የያዘ አፕሊኬሽን ነው ማለት ነው ስትሪሚንግ ነው የሚሆነው ሪካርድ ሌብል ማለት አርቲስቶቻችን ሳይን አድርገን እኛም ራስ ፈንድ አድርገን ያልሰሩትንም ማለበም እንገዛለን ማለት ነው እኛ ፕሮዲስ እናደርጋቸዋለን ሪካርድ ሌብል እና ስትሪሚንግ ፕላትፎርምን አጣምሮ የመጣ ካምፓኒ ነው ማለት ነው ዋና አላማውም ደግሞ ክሬቲቪቲን ሪዋርድ ማድረግ ይሆናል ከምንም ነገር በላይ ለኛ ዋጋ ያለው ነገር ክሬቲቪቲና የሚሰራና የሚያሰራ ሰው ጭንቅላት ያለውን ሰው መከፈል አለበት መሸለም አለበት ብለን አምነን ያደረግነው ፕሮጀክት ነው ማለት ነው እምናለት ከዚህ በፊት ሲሰራ ከነበረው ፕላትፎርም አሁን ይሄኛው የተለየ ነው ብለህ ምታስበው በምን መልኩ ነው መጀመሪያ ስትሪሚንግ መሆኑ ስትሪሚንግ ፕላትፎርም ኢትዮጵያ ውስጥ አልነበረም እስካሁን ዳይሬክት ሴል ነው አንድ ሙዚቃ የሆነ አማውንት ይቀመጥለትና ፊክስድ የሆነ አማውንት በዚህ ያህል ብር አንድ አልበም ወይ ደግሞ አንድ ሲንግል ሙዚቃ ትገዛላችሁ ይሄኛው ግን መንዝሊ ሰብስክሪፕሽን ፊ ኖርና ወርሃዊ የሆነ ትንሽ አለች ሰብስክሪፕሽን ፊ ኖርና አንሊሚትድ የሆነ ሙዚቃ ነበር አንሊሚትድ ማለት በደንብ ደግሞ እንደ ስንፈራረም እንዳያችሁት ከ35 በላይ አርቲስቶች
አልበሞች ኦሬዲ ደስተናል ከኦልሞስት ከሰባ ወደ ሰባ የሚጠጉ አርቲስቶች ደግሞ ሳይን አድርገን ነው የጀመርነው ነካ ሙዚቃም ጨምሮ ማለት ነው እነዚህን ሁሉ ሰዎች በአነስ ባለ ሰብስክሪፕሽን ፊ ከዚህ በፊት እንደነበረው ትሬንድ ሳይሆን በሳምንት ሁለት አልበም እየወጣ አዳዲስ አልበም ከዚህ በፊት ያልተሰማ እየወጣን እናገኛለን ማለት ነው ሁለት አይነትም አማራጭ አለው በሰብስክሪፕሽንም በነፃ የነፃው በማስተዋወቂያ ፕላትፎርም በማስተዋወቂያ አማራጭና መንዝሊ ደግሞ በማትጎዳ ሂሳብ መንዝሊ ሰብስክሪፕሽን ፊ ማለት ወራዊ የሆነ ፊክስድ የሆነ አማውንት ካስፈለገም አመታዊ መግዛት ፓኬጅ እንደ ፓኬጅ ነው ከቴሌ እንደምትገዥ ልክ እንደ ዴስቲቪ እንደምንቆይ እሺ መንዝሊ የተወሰነ አማውንት ካስፈለገ አመትን ፓኬጅ አለው ካስፈለገ የቀንም ፓኬጅ አለው እንደዚህ የሳምንትም እንደዛ ተገዝቶ አልሚትል በጣም ትንሽ ነው መግለጽ ይቻላል ምን አላት ተልካቾች እንትን የሚያስፈልግ ሆነ እናሳውቅ መጨረሻ ላይ ሲደርስ እንዳናስ ደነግጣችሁ በጣም ርካሽ ከሆነባችሁ ደግሞ እንዳናስ ደነግጣችሁ ርካሽ ነው አሁን ባለው ሁኔታ ግን በነፃ አለ አሁን በነፃ ነው አሁን በነፃ ሰው ጋር ተደራሽ እስኪሆን ድረስ ነው በነፃ ያደረጋችሁት እንደዛም አለ ማስለመድም ይፈልጋል ምንድነው ኢትዮጵያ ውስጥ ምንድነው አሁን ብዙ ጊዜ የተለመደው ትሬንድ ምንድነው ዘፈን በነፃ መስማት በፊት ካሴት ከጎረቤት የተዋዋሰ ሰው ይሰማል ከዛ በኋላ የሚገዛ ነበር ከዛ በኋላ ሲዲ መጣ ሲዲ ሲመጣ ደግሞ ሞር ለኮፒ ምናምን ተመቸ ሲዲ ሲጠፋ ደግሞ የመጣው አሁን የዩቲዩብ ቴሌግራም ምናምን ነፃ ሆነ ማለት ነው ስለዚህ ሰው ሙዚቃን ገዝቶ መስማትን ማስለመድ ትንሽ ያስፈልጋል ባለፈው የሚያርኩ ነበር ሰው ኢትዮጵያ ውስጥ ውሃ ይሸጣል ሁሉም ነገር ይሸጣል ከሙዚቃ ውጪ ሁሉም ነገር ሙዚቃ ግን በነፃ ሰው ያዳምጥ ሙዚቃን ይወዳል ሰው በስማት ይወዳል በጣም ለሙዚቃ ያለው ፍቅር ከፍተኛ ነው ግን የለመደው በነፃ ነው ስለዚህ በነፃ የለመደው ነገር እንዴት ነው ግን የሚሸጥና ዋጋ ያለው ነገር መሆኑን ድካም እንዳለው ብዙ ሰው እዚህ ላይ ለፈበት ነው ዋጋ ያለው ነገር መሆኑን ለማሳየት ያስፈልጋል ሰው በዚህ ጉዳይ ላይ በጣም ሰውን ማሳወቅ ትንሽ ጊዜ ይፈልጋል ግን እንዳልከው በነፃ ነው ብሎ አስቦ ይመስላል ሰው ጋር እኮ የሆነ የኮፒራይቱ ጉዳይ ነው እንጂ ሰው ጋር ሲደርስ እኮ የሆነ ሳንቲም አውጥቶበት ነው የሚገዛው ግን ምን ይሆናል ምንም ያለፈው ምንም አስን ነው ማለት ምንም ያለፈበት ሰውዬ ቤቱ ተቀመጦልህ ካዲስ ነገር ሲወጣ በራሱ ፔጅ ላይ ይለቀና መጠቀም ያለበት ሰው መጠቀም ሳይችል ያለፈው ሰውዬ ይበላበታል ይሄኛው ሰው ግን አሁን ቢያንስ ከማን ምን መግዛት እንዳለበት ለማን መከፈል እንዳለበት ለህብረተሰቡ ማሳወቅ አለብን ብዬ አስባለሁ አይደለም ምክንያቱም የለፋው ሰው አለ የለፋው ሰው ነው መጠቀም ያለበትና ይሄን ነገር ክሊር ያረጋል ብዬ አስባለሁኝ አይደል የላባቸውን ያህል ማግኔት አለባቸው የለፉት ሰዎች ይሄ ነገር ኢትዮጵያ ውስጥ ብቻ ነው ደሞ የትም ዓለም ከኢትዮጵያ ውጪ የትም ዓለም ሙዚቃ በጣም ቫልዩ አለው አንድ ሙዚቃ በጣም ብዙ ገንዘብ ያመጣል ለአርቲስቱም ለሀገሪቱም እሺ ኢትዮጵያ ውስጥ ግን ይሄ ነገር ያው አልተሰራበትም ስለዚህ ኢትዮጵያ ውስጥ በጣም የተለመደ ነገር ሆኗል ስለዚህ ይሄ ነገር ለማስተካከል ጉዳይ ነው አወርነስ ይሰው እንዲያቆ ማድረግ ነው እንጂ ይታወቃል ኢትዮጵያ አርቲስቶች በጣም ተጠቃሚ መስለዋቸዋል ሰዎች ምክንያቱም ምንም ነገር የለውም ሰው አርቲስቱ ከመስራት ውጪ ከዛ ኮንሰርት ነው እንጂ በዘፈን ሽጦም የሚያገኘው ነገር የለም ስለዚህ ይሄ በጣም ትልቅ አጋጣሚ ነው አርቲስቱ እዚህ ይገኛለው ሲል ሰዋሰው ላይ አድማጩም ሰዋሰው ላይ መገኘት ነው የሚወደው የምር የሚያደንቀው አርቲስት ካለ ከሌን አደንቃለው የሚል ከሆነ እሱ ያለበት ቦታ መገኘት ነው ያለበት እሱ የቀጠረው ቦታ ላይ መገኘት ነው ያለበት እና ይሄ ሰዋሰው ለኛ በጣም ትልቅ ኦፖርቹኒቲ ለአድማጩም የምር አርቲስትን መረገፍም ካለበት እዛው ላይ ተገኝቶ ነው መሆን ያለበትና ለኛ በጣም ትልቅ ነገር ነው ከዚህ በኋላ የሚሆነው ነገር እንደዛ ነው ብለን እናስባለን መጀመሪያ ለማስለመድ ነው የተለመደው ትሬንድ ሙዚቃ ከነ ሙሉ ክብሩ አይደለም የነበረው እንደምታውቁ በየዩቲዩብ አክሰስ መንገድ ነው እንጂ በትክክለኛው መንገድ አይደለም የቀረበ የነበረው ያኛውን ነገር አሁን በፕሮፌሽናል በሆነ መንገድ ጥራት ያላቸው ስራ ሰውን የሚያነጽ የማህበረሰቡን ሴትና መልካከት የሚያከብር ስራዎች የሚገኙበት ቦታ እስከሆነ ድረስ በብዙ ኮንቴንት ያለው ቦታ እስከሆነ ድረስ እኛ ጋር ይመጣሉ ብለን እናምናለን ሁሉንም እነሱም ደግሞ የሚጠቀሙበትን ነገር 100% እናስከብራለን ማለት ነው የተሳተፈ ሰው ሁሉ የሚጠቀምበትን መንገድ ምን ያህል ሰው አሁን እናንተ ጋር አብሮ አለ ከሷሷ ጋር ምን ያህል ሰው አርቲስቶች ከእናንተ ጋር ጆይን አድርጎ መስራት ጀምረዋል ወደ ከሰባ በላይ የሚሆኑ አርቲስቶች ከኛ ጋር ሳይን አድርገው መስራት ጀምረዋል የምታቂያቸው ሰዎች ሁሉ ኦልሞስት 89 አዎ ያቻቻል የተፈራረመ አብዛኛው ይሆናል ምክንያቱም ምንም እንትም የሚል ነገር አለ በጣም ግልጽ ነገር ነው በቃ ማለት በህጋዊ መንገድ እንስራ እዚህ መጥተው ሙዚቃ አስቀምጡ ገንዘብ ታገኛላችሁ
ማን ነው እንግዲህ በነፃ ዘፈን ለቆም መባከን ይፈልግ ያለ አርቲስት ይፈልግ አለ ቢያል አስብ ስለዚህ እዚ ጋር አስቀምጡ ገንዘብ ታገኛላችሁ በጣም ሲምፕል ነገር ነው አይደል እስቲ እናንተ ጋር ሷሷ ጋር ለመግባት ምንድነው የሚያስፈልገው አንድ አርቲስት ሙዚቃ ብቻ ነገራችሁ ለምትሰሩት ክራይቴሪያ ድምጽ አሪፍ ሙዚቃ አሪፍ ሙዚቃ አሪፍ ሙዚቃ እና ግን ፐርሰናሊቲ ሜቢ ዘፈኖች እንትን ይደረጋሉ ኃላፊነትም አለ እዚህ ለምሳሌ የሚወጣ ዘፈን ምን አይነት ዘፈን ነው ከግጥም አንጻር ከዚህም አንጻር በደንብ ይፈተሻል መፈተሽ አለበት አዎ ያ ይፈተሻል ያ ኃላፊነት አለ ስለዚህ ሰው ጋር ጥሩ የሆነ ዘፈን መድረስ አለበት ቆንጆ ሙዚቃ ቆንጆ መልእክት ቆንጆ ዜማ ቆንጆ ቅንብር ኢትዮጵያ ትብይ ነው ስለዚህ ያ ሪፕሬዘንት የሚያደርግ ሙዚቃ መሆን ስላለበት ኃላፊነት አለ ማለት ነው ዝም ብሎ ሁሉም ዘፈን የመጣ እዛ ላይ አይጫንም ሰው ሰዋሰውን ሲከፍት ሰው እኛን ሊያምን ይገባል ሰዋሰውን ሰው አምኖ ነው የሚከፍተው ስለዚህ ባመነው ልክ ማግኘት አለበት ስለዚህ ያለ ኃላፊነት ላይ ይሰራል ስለዚህ እስቲ መስፈርቱን ምናልባት ያልሰማ ሰው ስለሚኖር ይሄንንም የሰከላ ከቲጂ ጋር ይሄንን ፕሮግራም የሚያዩትም ሰዎች ካሉ እናንተን ሀሳብ የሚደግፉ ብዙ ናችሁ ብዬ አስባለሁኝና መስፈርቱ ይሄ ይሄ ነው ስለዚህ ይሄን መስፈርት ልታሟሉ የምትችሉ ወደኛ ጋር መምጣት ትችላላችሁ ብሎ ነገር አስቲ አንዳችሁ ነገር ሀብትሽ ወይ ሀብትሽ ይናገር እሺ ኦሪጂናል መሆን አለበት ስራው ምክንያቱም እኛ ሪዋርድ ልናደርግ የመጣ ነው ክሬቲቪቲ ስለሆነ ሙዚቃው ውስጥ ያለውን ክሬቲቪቲ ሪዋርድ ለማድረግ ነው የመጣ ነው ጄኔሬሽን የሚገነባው በእንደዚህ በእንደዚህ በአርት አርት ትልቅ ሚና መጫወት ይችላል ብለን እናስባለን ትውልድ መገንባት ላይ መልእክትም ለማስተላለፍ ጄኔሬሽንም ለመገንባት አርት ትልቅ ኮንትሪቢሽን ማበርከት ይችላል ብለን ስለምናምን ደግሞ መልእክትን በዜማ ስትይው የበለጠ ፓወርፉል ነው በጣም ኦሪጂናል ስራ ኮንቴንት ያለው ስራ ይደግም ያለው ስራ ያለው ሰው ሁሉ ማንኛውም ሰው እንቀበላለን ክፍት ነው በራችን አብረን ለመስራት አብረን ለማድረግ ሬዲ ነን ማለት ነው እስቲ አትሽ የስራ ድርሻ ምንድነው የሷሰው መልቲሚዲያ ውስጥ ያንተ የስራ ድርሻ ምንድነው እኔ የሙዚቃ ክፍል ኃላፊ ነኝ ኦ የሙዚቃ ክፍል ኃላፊ ነኝ እኔ እሺ ያው የተከነካሙ ጋር ያለውን ነገር ነው እኔ ሃንድል ማድረገው ማለት ነው ኦኬ ከሙዚስ ምንድነው የስራ ድርሻ በ እኔ ሷሰው መልቲሚዲያ ፕሮዲውሰር ነኝ ኦ እዚህ ላይ አልበሞችን ፕሮዲውስ አደርጋለሁ ሌላ ነገርም አብረን አድቫይስ ምን እንደደረጋለን በማድመጥ ከሱ ጋር እሱም ያው ሙዚቃም ያለው ወቀት አለው ስለዚህ አልበሞችን የሚወጡ ስራዎችን እንሰማለን አብረን እኔ ደግሞ ፕሮዲውስ አደርጋለሁ አልበሞችን ከዚህ በኋላ ፕሮዲውስ ማረጋቸው ስራዎች በሙሉ በሰዋሰው እንዲወጡ ነው የምፈልገው እንደዛ በእኔ ኃላፊነት ያሉትን እዚህ ነው ማውጣው ስለዚህ አሁን እንደ ፓርትነርም እንደ ስራም እንደ ፕሮዲውሰርም በብዙ በሚችለው ነገር እንደ ትልቅ ነገር ሲመጣ ሰፖርት ማድረግ አለብን ቢስ ለማመን ከተነጋገር ነው በላይ ነው መሆን ምፈልገው ምናልባት አሁን ያላችሁበትን ፕሮፌሽን ባትሆን ምን ልትሆን ትችላላችሁ እየሰላሰብኩ ነው አሁን ያላችሁበት ፕሮፌሽን አለ እና ይሄ አሁን ያሰጣችሁ ፕሮፌሽን ውስጥ ምናልባት እሱ ውስጥ ባትሆኑ ምን ልትሆን ትችላላችሁ ሙዚቀኛ ባልሆን ኖሮ ባትሆን ኖሮ እኔ ሙዚቀኛ ባልሆን ኖሮ ኳስ መጫወት ይመስለኛል ኳስ ትወዳለህ በጣም ነው ኳስ በጣም ነው ጫወት ነበር አረ እንደዚህ በክለብ ደረጃ ወይስ በስሜት ደረጃ ወለተ ያለው አንድ ፕሮጀክት አለ አይደለም የፕሮጀክት እንትን የታዳጊ ወጣት ምናምን እሺ እዛ ላይ ጫወት ነበር ከዚህም ሙዚቃም ነበር ግን ጎን ለጎን የሰፈር ሁሉም ሰው ሰፈር ስኳስ ይጫወታል አዎ በካልሲ በመናምን ያረጋ እሺ ብዙ ሰው ግን ኢትዮጵያ በአብዛኛው ሰው ይመስለኛል የሆነ ዋና ፕሮፌሽን ካለ ኳስ ተጫዋች የሚሆን ይመስለኛል ምክንያቱም ሰፈር ውስጥ ስለምንጫወት እና ያለን እኔ ማስበው በጣም ከሙዚቃ ቀጥሎ የሚገዛኝ ነገር ቢሆን ኳስ ነው ፊልም ኳስ ነው ግን የፊልም አክተር መሆን አልችልም ማየት ብቻ ፊልም ማየት ወዳለሁ በጣም ከዛ ኳስ ተጫዋች መሆን ስለዚህ አሁን ወይ ኳስ ተጫዋች ነበር የምትሆን ወይ ቆንጆ ፊልም ተመልካች ነበር የምትሆን ተመልካች ወይ ዳይሬክተር ወይ የፊልም ዳይሬክተር ዳይሬክተር ማይ ብለው እንችላለን እንትን አድርገህ ታውቃለህ የክሊፕ ላይ ዳይሬክተር ምናምን ታደርጋለህ እንትኑን አንብበህ ለምሳሌ ግጥሙን ይሰጣሃል ዘፈኑን ወደድከው ልበል እዛ ላይ ያሉትን ነገሮች ፒክቸር አድርገህ ዳይሬክተር ምናምን ታደርጋለህ ዳይሬክተር አድርጓል የምር ነው ስለዚህ ዳይሬክተር ነው ዳይሬክተር ነው አሀ እንደ ሰምታችኋል ሮማኒ ይገናኛል በብዛት አርት ውስጥ ያው በደንብ ፎከስ ማድረግ ነው ግን ይገናኛሉ ትወና በጣም ወዳለው መተወን ግን ከባድ ነገር ነው አንድ ጀምሬ አቋርጫለሁ የምርህን ነው ተወነ ነበር ምን ምን ለተወነ ነበር እኮ ለኔም አዲስ ነገር ነው እንግዲህ ካብሬን ገረ ፊልም ላይ ገብታ አዎ አንድ ፊልም ጀምሬ ያቀርኩትበት ምክንያት ድሪር መሆኔን ብቻ ነው ያዩትና ደሞ እኔ በሙዚቃ ያገኘሁት ስም አለ ለምሳሌ አንቺ ኖርማል ዋና ስራሽ ተዋናይ ስለሆንሽ አዎ ተዋናይ ስለሆንሽ ምንድነው ምንም አይነት ካራክተር ብትሰሪ ችግር የለውም አዎ ሰው በስማ ተዋናው ብሎ ነው የሚያደርገው ኢትዮጵያ ውስጥ ግን እኔ አሁን ሰው በሙዚቃ ቀናባሪ ነኝ
سلازي يتسطن كاركتر هينيو بتام مدفو طرو يعني الكاركتر نو انا يسراو شنقين كوالا مات مكناتوم سو بزي ملكنين بفيلمنا يقرصون كاركتر يزو اندا يطلوني ايميل فرا مكناتوم وانا سرا يارلم موسيقى نو انا بزي مكنات موسيقى انا افكت بيارق بيس بي فرا سو زومبرو منام كفو سو ارغو كاسبين سو انداني انتن نو انا ابو بالشان ساغينو اسفرنيال بفيت بتام سطرو ابروتش يارغني منامن بقى فيلم لا يالو انتن اسفرني ميقطعي يمسلنيال منامن منامن انداني يغابا بشرك بس بتام غوبز فيلم صريوچ ينسو انتن يمطا بشالنا يا اني يسربت فيلم لا قرقوز بزا مكنات نو انا جمره قرصا منامن جمره تجمره هنا تجمره بزا بوال بتام جنقني مكناتوم كاركترو عارف ان نبر يا كفو بحري يسور اه بزا كاركتر مسرات الفلك هوتيل كفته نبر اه تزكى ويس كفته تز كورونا سيمطا لك ذا كبابي عند سراتنيوچ كورونا تيازت بتام كورونا بتام كبار هو نارلم يمطو سلازي كبابي ليرا هوتيل استناغش تياز سيبال زي مغبيت نبرو سراتنيوچ فرو معناتنو دمو كغطر كولايتا نبر يمطوت ناتي نبر اسلطنچاچو سلازي بتام انتنالو معناتنو فرو مين فلقالن برو አስቸጋሪት እንደዚህ ስለዚህ አንድ ወር ማንቆይታችሁን አልኳቸው ኮሮና መረዘመ ስለዚህ ዘጋውት ማለት ነው ለገና ማድራጀት ደግሞ ቀላል አይደለም ታው እንጂ እውነት እኮ በቃ ተዘግቶ ቀረ ተዘግቶ ቀረ ግን ኮሮናው ጠፋ እነሱም በዛው ጠፉ አዎ ኮሮና ያመጣብኝ ጉዳት እሱ ብቻ ነው እኔ በሰላም የወጥየሉን በሰላም ምን ኮሮና ምን አረገ ቢባል ምግብ ቤቴን አዘጋኝ እንግዲህ ሷሶ ደግሞ በቅርቡ የብሌኒዮስ ሼፍን ሙኔ የሚሎን የተሰኘው ሙዚቃ ለቋል አይደል? አዎ። እንዴት ነበር የህዝብ ተቀባይነት? እስቲ አንተ ደግሞ አውራ አጥቺ። የመጀመሪያው ላውንች ስናደርግ አራት አልበም ነው ለቀን የጀመርነው። እሺ። ከዚህ በፊት ከሚታወቀበት ትሬንድም ለየት ባለ መልኩ እሺ። አቀናባሪዎች አልበም ባለቤት እንዲሆኑ አቤል ጳውሎስ፣ ታምሩ አማረ፣ ከታሚው ደግሞ ናትናኤል ግርማቸው እነሱ አልበም እንዲኖራቸው ፕሮዲውስ እንዲያደርጉ አድርገን ሶስቱን የነሱ ኤብሌኖ ሴፍን ደግሞ እንደዚህ ሶስት ሙዚቃ አድርገን ነው ያመጣ ነው ለየት ብለን የመጣንበት ምክንያት አቀናባሪዎች ፕሮዲውሰርነት አቅም ያላቸው አቀናባሪዎችን ልጆቻቸውን እንዲያወጡ ራሳቸውን ማቅማቸው እንዲፈትሹና በዚህኛው መንገድ ቢመጡ ኢኮኖሚካሊ እስካሁን ድረስ ያልተደገፉት እነሱ ናቸው ብለን ስላመንን እና ደግሞ ሙዚቃ ዜማ ግጥም እና ራሱ ዘፋኙም መጨረሻ ይዞ የሚሄደው አቀናባሪ ጋር ነው እና አቀናባሪው ነው ሙዚቃ የሚያደርገው እና ያን ችሎታቸውን ተጠቅመው ለህዝብ እንዲያመጡ አሁን ደግሞ ኔክስት ዊክም ደግሞ የካሙዙ አልበም ይወጣል። አፑን አላየሽ ማለት? አላየሁትም። አይ የካሙዙ አልበም ደግሞ ወይ ኔክስት ዊክ ላሳይሽ? እንጃ እስቲ ጉባን ታሳይ ወይ በእንታ እንጃ? በኔ ላሳይሽ አበቃሽ። ተመካቾቻችን ለሳየን ነው እንግዲህ እዚህ ያላችሁ ሁላችሁም የሰማችሁም ላይቭም እቤትም ያያችሁ አሉ? እቤትም ያያችሁ ያላችሁትና እዚህም ያላችሁ ሰዋሰው የሙዚክ አፕ እንትን ላይ ማለት iOS እና Android ላይ ዳውንሎድ አድርጉት። በጣም ሲምፕል ነው ለመስማት እንዴም ተወደኝ ከሆነ ማለት ነው። እምትወ እንዴ? አትወደቱ ምንዴ? እና አልተረሳ ወደ አሁን ያው እኔ ነው። እስቲ ንግድ ወጣሽ ታደጊ አሁን የኔ ፎቶ አለ የካሚንግ ሱ ስለሆነ የሚወጣ ስለሆነ ሌሎች በቃ ባቢል ጳውሎስ ስም አለ። ይሄ አሁን እዚህ ላይ አንተ አንተን ፍለፊት ያያየውክ ነው ካሚንግ ሱ አይደለ? አዎ ምንድነው እዚህ ላይ ሰራው? እኔ ፕሮዲውሰር አደረኩት ኮሌክሽን አልበም ነው። ድምጻግ ምናምን አትጫወትም? አልጫወትም። ሙክራት ታቀም? ለሙክርልሽ መሰለኝ ግን አንተ ደግሞ በድምጽ ግን እኔ ፈልጌ በጣም አዎ እኔ በቃሽ በሱ ማይት ይፈልኩታ ብናት በዘፈን ደስ ይለኛል። ድምጽ ያስጠላሻል በጣም እውነት? አንዶ ለራፕና ለሬጌ ለምናምን እንኳን አሁን እኔ ድምጽ ለምን ከማውራት ውጪ በቃ ምንም አሁን ስታወራ አሪፍ ነው። ስለዚህ ራፕና ሬጌ እኮ እንደ ኮንዶሬ በሉ አይደል? አረ ሬጌ ሬጌ ብርም ቢፈልጋል ሬጌ በጣም ድምጽ ይፈልጋል። ራፕስ? ራፕም ድምጽ ይፈልጋል። እንዴ አታፈጡብኛ ይቅርታ ይቅርታ እንደው ልነሳ ነበር ኮሜል ነግርሽ ድምጽ ተቃና የድምጽ የሚሰማበት ካለ እሺ አስረዱኛ ነው ያላቆ ድምጽ ሲሰማ ዜና ሲያነብ የሚያምር ድምጽ የለም? አዎ እንደምን አመሻችሁ። ሁሉ ሰው ግን ዜና ማንበብ ይችላል? አይችልም። ዜና ራስ ለማንበብ ድምጽ የሚያምር ያስፈልጋል። አዎ ምንም ነገር ሬዲዮ ላይ ለማውራት የሚያምር ድምጽ ያስፈልጋል። ራፕም ቢሆን በጣም ቮካል ቆንጆ ሲሰማ ከለሩ ጥሩ መሆን አለበት ድምጹ ማለት ሲሰማ በባወራ ምትያነተው አላል ከዛ ዜማ አለው ደሞ አንዳንዱ ከዛ ሪትም መጠበቅ አለበት ታይሚንግ የሚባል አለ አርት በጣም አርትፉል ነው በጣም ስለዚህ ሬጌ ደሞ ቮካል
ድምጻይ መሆን አለበት በጣም እንደም ሻከር ያለ በጣም ጎርነን ያለ ስሞኪ ቮይስ የሚባል አይነት ታገለ እንዴ በቃ እዚህ ሲል እኮ ዛተ እንደስ ቢሆን ይበለጽ ያምራል ማለት ነው በጣም አሪፍ እስቲ አሁን እኔ ዝም ብዬ እስካሁን ድረስ እኔ ጠየቅኳችሁ ተመልካቾች ደግሞ ምን ጠየ መጠየቅ ምን ፈልጎ ነገር አለ አሉ እድሉ ልስጣችሁ ይጠይቁ ችግር የለም ሰዋሰው ከሆነ ምንም ችግር አይደለም እንደሱ ብለንማ አንገደባችሁ የፈልጎትን ይጠይቁ እናንተ መልስ ችግር የለባችሁ በቃ ጥያቄ መጠየቅ ትፈልጋላችሁ አይደል ካሙዙን እሺ ማይክ ሰጡልኝ እሺ ካሙዙ ስላገኘው መጀመሪያ በጣም ደስ ብሎኛል እኔ ማቀርበው ጥያቄ አሁን ላይ ያሉ ሙዚቀኞችና አቀናባሪዎች አሉ የሚወዷቸውም አሉ የማይወዷቸውም አሉና ምክንያቱ ምንድነው ተብሎ ሲጠየቅ ዘመን ተሻጋሪ ስራ አይሰሩም ይላሉና እዚህ ሐሳብ ላይ አንተ ምን አይነት አስተያየት አለህ ቆንጆ ጥያቄ ነው ጥያቄው እኔ ኖርማሊ ከዚህ ፊት በዚህ ጉዳይ ላይ አውርቼ በጣም ኢትዮጵያ ውስጥ ችግር ተፈጥሯል ብዙ ነገር ተፈጥሯልና እንደውም በዛ ጉዳይ ላይ ማውራት ጥሩ ነው ምንድነው እኔ ከዚህ ፊት ያልኩት ዘመን ተሻጋሪ የሆነ ሙዚቃ የለም የሚል ርዕስ ለተሰጠው ነው ያወራሁትና ያዛ ጊዜ ማለት የፈለኩት ነገር ምንድነው ያው ዘፈን ሙዚቃ ለምሳሌ ሁሉም ጀነሬሽን የራሱ ጀነሬሽን አለው ሰው አሁን 90ዎቹ ተብሎ ኢትዮጵያ ውስጥ በጣም አይደኛ ጀነሬሽን ተነሳው የ90ዎቹ ሙዚቃ ብቻ የሚያደንቅ እነዚህ የመጡት የነሱ ጊዜ ላይ ወጣ እነሱ ልጅ ሆኖ ሙዚቃ መስማት ሲጀምሩ ጥሩ ሙድ ላይ ሆኖ እድሜያቸው ባሪፍ ሰዓት ላይ የወጡ ሙዚቃዎችን ማዳመጥ የዛን ጊዜ ደግሞ ትላልቆቹ ከዛ ፊት የነበሩ ሰዎች የ90ዎቹ ሙዚቃ የተቹ ነበር ዘፈን ድሮ ቀረ በሚባልበት ሰዓት ላይ 90ዎቹ ላይ እነ ኤልያስ መልካ የመጡበት እነ ዳግማዊ አለኝ የመጡበት እነ ትላልቅ ደግሞ ድምጻያን እነ ታምራት ደስታ እነ ጥበብ ወርቅዬ ጎሳዬ የመጡበት ወቅት ነበር ቴዲ አፍሮ እና የዛን ወቅት ላይ ትዝ ይለኛል ይተቹ ነበር እና ኤልያስ መልካ ሙዚቃውን በአንድ ኮምፒውተር ሰሩ ከባንድ አጥፎ ነው በአንድ ኮምፒውተር በአንድ ሰው ምናምን ያሉ በጣም የሚተቹበት ጊዜ ነበረ ነው ግን ኤልያስ መልካ የሰራው ታሪክ አለ ትልቅ ታሪክ ፈጥሯል ከዛ በኋላ የሱ ጄኔሬሽኖች መጡ አሁን መጡ የኤልያስ መልካ አድናቂዎች ናቸው የ90ዎቹ አድናቂዎች ናቸው ለነሱ ቤስት ሙዚቀኛ ኤልያስ መልካ ነው ከዛ ፊት የነበረው ሰው ደግሞ ለኔ ሮሃ ነው ከሮሃ ውጪ ይላል ስለዚህ የሮሃን የሚያሻገሩት ማናቸው የዛን ጊዜ የሮሃን አሁን 90ዎቹ እንደ ሮሃ ጊዜ ልጆች የነበሩ ከነሱ ጋር ያደገ ሙዚቃ ነው የሮሃ ማለት ነው ሙዚቃው ከነሱ ጋር ያደገና እነሱ ስለ ሮሃ ብቻ ነው የሚያወሩት አሁን ዘፈን አለ እንዴ ምናምን ይላሉ እነሱ 90ዎቹም ደግሞ የዛን ጊዜ የነበሩ ከነሱ ጋር ከነ ኤልያስ መልካ ሙዚቃዎችንና ሌሎችን የዛን ጊዜ ወጣ አርቲስቶችን የሰሙ አደጉ ከዛስ ሙዚቃ ማለት 90ዎቹ ነው የሚሉት አሁን ሙዚቃ አለ እንዴ ይላሉ አሁን ደግሞ ነሮፍናን የነጊልዶ የነ አሁን የሚወጡ አርቲስቶችን የሚያዳምጡ ደግሞ አዳዲስ ጄኔሬሽን አለ ለምሳሌ ሮፊ ይላል ማይ ጄኔሬሽን ይላል የኔ ትውልድ ማምብሩ ይላቸው አሉ ልጆች የሱ አድማጮች ናቸው እነዚህ ልጆች የሱ አድማጮች ናቸው የሱ ተከታይ ናቸው ለነሱ ዘፈን ሮፊ ሊሆን ይችላል ወረፊትም ሲያርጉ እነዚህም እንደሚሉት ዘፈን በእኛ ጊዜ ቀረ ይላል የኛ ጊዜ ቀረ ብሎ የማንንም የሚያወሩት የሮፊ የነጊልዶን የሌሎችን የዛን ጊዜ የነበረው ሙዚቃ ነው የሚያወሩት ስለዚህ አየሽ ሰው የጊዜው ዘረኛ ነው ብለው ሰው የራሱ ጊዜ ነገር ነው የሚወደው የሚያስታውሰው ነገር ሜሞሪ ነው ከልጅነትሽ ብዙ ነገር ስለሚያስታውስ ሙዚቃ ሲስተሚ በቃ አሁን ዛሬ የሰማሽው ዘፈን የዛሬ 15 አመት በኋላ ያስጠላሽን ብትሰሚው ማለት ከ15 አመት በኋላ ይሄን ዘፈን ዘመኑ ነው የሚያስታውሰው አቤት ይሄን ጊዜ ምናምን ትያለሽ አየሽ ስለዚህ ይሄን ዘፈን ልትጠዩአችሁ በዛን ጊዜ ልትጠዩት ትችያለሽ በሰዓቱ ማለት ነው ግን ካደግሽ በኋላ ጊዜውን ስለሚያስታውስሽ ያ ሙዚቃ ላይ ቀልድ አታውቂ የዘፈን ያስጠላል የሚል ሰው ሁሉ ልጠምጅ ትችላለች እና ዘፈን እንደ የአስተዳደግ ነው ስለዚህ የድሮ ዘፈን እስቲ ለኛ ምንሰማበት ምክንያት የዘፈኑ በተናም የተለየ ዜማ ስለሰሩ ብቻ አይደለም ድሮም ያስጠላ ዘፈን ነበር ልክ ያለው ነገጥም ነበር ግን ምንድነው ዘፈኖቹ ሁሉ ከኛ ጋር ብዙ ተቀራኝቷል ከልጅነት ነቻል ለምሳሌ የድሮ ዘፈን ሰማ አሁንም በጣም ደስ የሚለኝ ምክንያቱም ምንድነው ትምህርት ቤት ሲሄድ ይዘን ጊዜ የነበረው የልጅነቴን ነገር እናቴን አባቴን ቤተሰቦችን ዘመሬን ሁሉን የሚያስታውሰኝ ዘፈን ማለት ነውና ስለዚህ ከኔ ጋር ተቆራኝቷል ስለዚህ ይሄን ዘፈን ሲከፈት የድሮን የተደሰተ ዘፈን የነማ ጋሽማምቡድን ዘፈን መጥላት አልችልም ስለዚህ ይቆያል ከኔ ጋር ወደፊት ይመራል ያሁኑ መስማው ዘፈን ግን ሜሞሪ የለውም አሁን ገባሽ አሁን ጊዜ ላይ ነው የሰማሁት ያለው ስለዚህ ዘፈኑ ብቻውን ነው ያለው ዘመን የሚሻገረው ወደፊት ነው ስለዚህ አሁን ቆመን
አሁን የወጣው ዘፈን ዘመን አሻገር ማለት አንችልም። ምክንያቱም አሁን የኖርን ያለነው ወደፊት ግን ከ20 ከ30 አመት በኋላ ነው ዘፈናው ተሰምቶ ቢሰላች ምንድነው ምንም ሜሞሪ ስለሌለው አሁን የዘመን ስለሆነ ነው ያንልበት ላይፍ ላይ ስለሆነ ነው ሲቆራኝ ከሌላ ነገር ጋር ያኔ ይሻገራል ማለት ነው። ስለዚህ አንድ 20 አመት 30 አመት በኋላ ነው ወይም 10 15 አመት መፈት አለበት በኋላ ማስ እንድናስብ ሲያረግ አቤት የዘፈን እኮ ብስማ አሁን ስንሰማውም ደስ ይላል ይላል ሰው ተመለሰል። በጣም አሪፍ። እሺ ሌላ ጥያቄ ካለ እዛ ጋር ሴት ወጣልናለች። በመጀመሪያ ስላገኘሁክ በጣም ደስ ብሎኛል። ወደ ሙዚቃው ኢንዱስትሪ ስትገባ ፒሲ የሚባል ልጅ አብሮክ ነበርና አሁን ላይ የት እንደደረሰ ባላዲስ ስራዎችን ማነውምና የት ላይ እንዳለ ብትነግረን። እሺ ፒስ ብላችሁ ይባላል። የኔ ሙዚቃዎችን ሚክሲንግ እና ማስተሪንግ ነው የሚሰራው። የጠፋው ኖርማሊ ከአሜሪካ ሄዶ ነው። ከዛ በኋላ እኔ ከሌላ ስራ ባልደረባ ስራ መጀመር ምክንያት ነው የጠፋው። ስለዚህ በዛ ነው አገር ለውጥ ስላደረገ። አጭር ሾርት ኤንድ ፕሪሳይዝ መልስ። እሺ ውጭ ሀገር ሄዶ ግን እዛ ይሰራ ነበረ፣ ተመሳሳይ ሚክሲንግ ምናምን ይሰራ ነበረ። ግን ሰሞኑን አሁን መጥቷል ኢትዮጵያን ያለው ግን ያው ስላልጀመርንም እንጂ መጥቷል። እሺ አመሰግናለሁ። እስቲ ስለ ሰዋሰው ያለውን ነገር በደንብ እንትን ብትልልን ማለት በደንብ አልገባንም። ያብራራበት መንገድ ግልጽ አልሆነልን። እሺ ከዚህ በኋላ የሚወጡትን ኢትዮጵያ ውስጥ ያሉትን ሙዚቃዎች የምታገኙበት ለአፕ ስቶርም በጎግል ፕሌይም፣ በአፕ ስቶር ሰዋሰው ሚውዚክ ብለ፣ በጎግል ፕሌይ ደግሞ ሰዋሰው መልቲሚዲያ ብለ ዳውንሎድ አድርገ አንሊሚትድ የሆነ ሙዚቃ የምታገኝበት ፕላትፎርም ነው ማለት ነው። ውጭ ሀገር ስፖቲፋይ የሚባል ነገር ታውቃላችሁ አይደለ? እንደ ስፖቲፋይ ስትሪሚንግ ፕላትፎርም ነው ይሄኛው። እንደነገርኳችሁ ኢትዮጵያ ውስጥ ያሉትን ኦልሞስት 80-90% አርቲስቶችን ከዚህ በኋላ የምታገኟቸው በእኛና በእኛ ብቻ ነው የሚሆነው ማለት ነው። ዩቲዩብ ዲፔንደንት የሆነውን የኢትዮጵያ ሙዚቃ ኢንዱስትሪን ሙሉ ለሙሉ ራሱን ችሎ እንዲቆም ለማድረግ የመጣ ካምፓኒ፣ የተመረጠና ቆንጆ ቆንጆ ሙዚቃ የሚገኝበት ስትሪሚንግ ፕላትፎርም ነው ሰዋሰው ማለት። ዳውንሎድ አድርጉት በቀላሉ ለምን አሁን እዚህ ያላችሁት ጫኑትና ሞክሩት ሞክሩትና ታንትላለ። እንግዲህ እናንተ ጋር ከመስተነባበቴ በፊት አዘጋጆቹ ያዘጋጁልን አንድ ጌም አለ። እውነት ለመናገር ጌሙን እኔም አላውቀውም፣ ምን እንዳዘጋጁልኝም አላውቅም፣ ምን እንዳዘጋጁልንም አላውቅም። ጌማ አጭር ናት፣ አይዟችሁ እያለ ነው አዘጋጃችን። ስለዚህ ተመልካቾቼ ከዚህ በኋላ የምንገናኘው ከጌሙ ጋር ይሆናል። በያላችሁበት አብራችሁን ቆዩ። ሰከላ ከቴጄ ጋር መጣ። ቅድም እንደነገርኳችሁ እኔና ከሙዙ ወደ ጌሙ መተናል። ጌሙ እንግዲህ ምንድን ነው ሁለታችንም በስልካችን የምንፈልገውን ሙዚቃ እናዳመጣለን። ሙዚቃን የምናዳምጠው ደግሞ ምንም ነገር እንዳይሰማን ነው። ይሻላል ብታወልቀው። ምንም ነገር እንዳይሰማን አድርገን ሙዚቃውን እስከ መጨረሻው አድርገን እንከፍተውና ከዛ እዚህ ጋር ከሙዙም ጋር ተቀምጧል፣ እኔም ጋር ተቀምጧል። ያንን ሙዚቃ እየሰማን እኔ አችን ወረቀት እገልጥና ለከሙዙ አነብለታለሁ። የአፌን እንቅስቃሴ አይቶ ከሙዙ ይገምታሉ ወይ የሚል ነው የጨዋታው ጌም። ከሙዙም እንደዚሁ የእሱ ጋር ወረቀቶች አሉ፣ ይሄን ወረቀቶች ያነሳና ያነብልኛል። የሚለውን ሰምቼዋለሁ የሚለውን የጆሮ ጥያቄ ነው ይሄ። ደግሞ በትክክለኛ ሙዚቀኛ መፈተሽ ያለበት ነው። እርግጠኛ ነኝ ከሙዙ ሙዚቃ ሰው ስለሆነ፣ የሙዚቃ ሰው ደግሞ ጆሮ በጣም ጥልቅ እንደሆነ አውቃለሁ። ስለዚህ እሱ ሊያሸንፈኝ እንደሚችል አውቃለሁ። ግን አብሬው እስቲ ልሞክር የሚለውን ልንጀምር ነው። እንግዲህ ከሙዙ ዝግጁ ነህ? እስቲ ያው ዝግጁ ነን። እንግዲህ ሙዚቃችን ሁለታችንም ልንከፍት ነው። ልክ ከዛ በኋላ እንግዲህ ከሙዙ ጀመርክ እንዴ? ያው ጀመርኩ። ጀምር። እሺ ጀምረሃል? ጀምራለሁ። ጀምረሃል? አያችሁ ይሰማኛል አላልኳችሁ? ልጨምር። ጨምር ጨምር እስከ መጨረሻው ጨመርክ። በጣም ጥሩ። አሁን ሙዚቃ ማን ይጀምር? እኔ ልጀምር? አንተ ትጀምራለህ? አውቄ ነው እንደዚህ የምለው። በነገራችን ላይ ከሙዙ አንተ ነው የምትጀምረው? እኔ ነኝ የምጀምረው። ማቆም አይቻልም። እሺ ሙዚቃውን እየሰማን ቀጥል። አሁን እኔ ልጀምር አንተ ነው የምትጀምረው የሚለውን ማን ይጀምር? አያችኋ በምልክት ነው የምንተዋወቅ። ስለዚህ እኔ ጀምራለሁ። እናንተም እየሰማችሁ ነው? ጮኩ እንዴ? ውይ እሺ። ኧረ ቆይ ቆይ ቆይ
እሺ ልንጀምር ነው ተመልካቾቻችን በየቤታችሁ ሆናችሁ ይሄንን ፕሮግራም የምትከታተሉ ልጀምር ነው ካሙዙ ይሰማሃል ላነብልህ ነው ስድስተኛው ነው ጥያቄው ውጭ ሀገር ስንሄድ ምን አይነት ምርመራ አድርጋለን ዘብራ እ ዘብራ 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 አሁን የአንደኛውን ጥያቄ ጠይቀዋለሁ ሁለተኛውን ደግሞ ጠይቀዋለሁ ሶስተኛው ጥያቄ ነው የመጣው አስቴር ሂዱ አስቴር አወቀ ምን ስትል ልንሰማት እንችላለን በቆሎ በየማከሉ ስልክ እየገባብኝ እኮ ነው አሁን ደግሞ ሁለተኛው ጥያቄ ላይ ደርሰናል ሁለተኛው ጥያቄ ምን ይላል መሰለ ምን ፈሰስ ይባላል ምን ፈሰስ ይባላል ወባ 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 እኔ ጥያቄን ስለማነቡ መልስ ያስቀኛል አራተኛው ጥያቄ ላይ ነኝ ክረምት ክረምት ምን ሊበላ ይችላል? ዘብራ እ? ዘብራ ዘብራ ከዘብራ ወጣ እንጂ ዘብራ እሺ እሺ አምስተኛ ጥያቄ ላይ ነው የደረስነው የመኪና መንገድ ለመሻገር ምን ምን መጠቀም አለብን? እንኳን አደረሳችሁ እሺ ቁጥር የለውም ይሄኛው የኢትዮጵያ የሙዚቃ ንጉስ ማን ነው? ሐሞት እ? ሐሞት አንድ ጥያቄ መጨረሻ አንድ ይቀርሃል አንድ ጠይቂኝ ከራሴ መልሳለሁ አለቀ እሺ እስከ መጨረሻ አረክ አዎ የመጨረሻው ጥያቄ ላይ ደርሰናል ስድስተኛው ጥያቄ ነው ውጭ ሀገር ስትሄድ ምን አይነት ምርመራ እናደርጋለን ውጭ ሀገር ስንሄድ ምን አይነት ምርመራ እናደርጋለን ሰዋሰው የራሱ ማስታወቂያ አልሰራም ታዲያ ዋው ዋው የሚገርም ነበር አይደል ከሙዚየ እንዴት አየው ጨዋታውን በጣም አሪፍ ነው ደስ ይላል አይደል እሰይ በጣም ደስ ብሎኛል ከሙዚየ እንግዳይ ስለነበርክ መጨረሻ ላይ ቀረ የምትለው ነገር ካለ ለተመልካች ለሷሶም ሊሆን ይችላል ስለሌላም ነገር ሊሆን ይችላል መጨረሻ ላይ ማለት ነው የምትፈልገው ነገር ካለ እድሉን ላንተ ስጥ የሀብትሽንም አንደበት አንተ ወሰድና እሺ ያው የመጣበት ዋናው ፐርፐዝ በሷሶ ጉዳይ ስለሆነ ለኛ በጣም ወሳኝም ለአድማጮችም ትልቅ ነገር ስለሆነ ለዳግም የምናገረው ስለዚህ አሁን ማስተዋወሰው ነገር ሙዚቃ መስማት ስትፈልጉ ቀድማችሁ ሰዋሰውን እንድታስቡ ሁላችሁም ፈልጋለሁ ሙዚቃ ስትሉ አምሯችሁ ላይ እንዲመጣ ሰዋሰው ተለማመዱ እስቲ ይሄን ሙዚቃ ሰዋሰው ያላችሁ እቺ አሁን እሱ ሙዚቃ ሲል እናንተ ሰዋሰው በሉ ሙዚቃ ሙዚቃ ሰዋሰው በቃ ይሄንን ሁሌ ሙዚቃ ቀጥላችሁ ሰው የሙዚቃ ሰዋሰው ካሙዙ ሲባል ምን እንደሚባለው ቀጥለው ሙዚቃ ሰዋሰው በቃ በጣም ነው ማመሰግነው ግን ባድ መጨረሻ ላይ መጨረሻው መጨረሻ አንተ ጥያቄ ልጠይቁ ሰዋሰው ለምን አላላችሁት እንግዲህ ይሄ ጥያቄ በጣም ከመጀመሪያው ከመሰረቱ ያው ሰዋሰው ሲባል ያው ዘንድ ነበርኩም አጣሙ አቴ ቢያወራ በጣም ይሻለ ነው ቢያስተዋለው ይሄን ጉዳይ
ግን ያውስ ምክንያት ይኖራቸዋል ኖርማሊ እኛ ከተጀመረ በኋላ ነው የገባው ሰዋሰው ስለዚህ ሀብቱ መልስ ይችላል ጥያቄ ሀብቱ ወደ መድረክ ድጋሚ ጋብዘ ወደ መድረክ እንደገና ለጋብዘውና የሰዋሰው ስሙ ለምን እንደዚህ ሆነና ይሄ ቦታ ነው ለቀላህልው ነው ይሄ ተመልሰን መጥተናል ቦታ ማስረክብ ያለው አው እሺ ስለዚህ እስቲ ስለሰዋሰው ለምን ተባለ ሰዋሰው የሚለው ያው ለሰው ልጆች የሚሰራ ድርጅት መሆኑን ለማመላከት ተነገርኳችሁ ቢገር ፒክቸር ክሬቲቪቲን ሪዋርድ ማድረግ ነው ሙዚቃ ብቻ አይደለም ኢንድ ጎልም ከዚህም በኋላ ብዙ ነገር አለ ከዛ ውጭ ደግሞ የአማርኛ ጽሑፍ ውስጥ ያለውን ሰዋሰው ለመግለጽ እሱን አስበን ሰዋሰው ያለ ነው እንደ በዛ ምክንያት በጣም አሪፍ ስለዚህ ተመለሰልህ ካሙዝ እኔ ተመልሶልኛል ብዙ አምሮ ላይ ገመትኩት ነው ኖርማሊ ግን ዝምቤ በራሴ ግምት እንደሆነብኝ ብዬ ነው አቶ ያወራሁት ኖርማሊ በጣም ሰዋሰው ግልጽ ነው ግሌላ ሀሳብ ካላቸው የሚለው በጣም አሪፍ እንግዲህ ከእናንተ ጋር የነበረኝ ቆይታ በጣም ደስ የሚል ደስ አላላችሁም በተለይ ግመን አልወደዳችሁት አክርፋችሁ ነው እንደወደደ ነው አለምትልኝ ሙዚቃ ሰዋሰው ሙዚቃ ሰዋሰው ሙዚቃ ሰዋሰው አለቀኛም ወደ ሰዋሰው ልንቀጥልና እንግዲህ ተመልካቾቼ ናካሙዚዬ ዛሬ ፕሮግራሜ እንግዲህ ይሄንን ይመስል ነበር የዛሬ ሰከላ ከትጂ ጋር ይሄንን ይመስል ነበር ካሙዙና ሀብትሽ እንግዶች ሆናችሁ ስለመጣችሁ በጣም አመሰግናለሁ እንግዲህ ሰዋሰው ከፍ ብሎ ደግሞ ሁሉም አርቲስቶች መጥተው ካሰባችሁበት ድርሳችሁ ድጋሜ ደግሞ እንገናኛለን በያስባለሁ እኛ መልሰን በሚቀጥለው ፕሮግራም ስንመጣ እኛ ያወራን አንድ እዛ ጋር ያለው አድማጮች ይከፍታሉ ሙዚቃው ሲከፍተው ሰዋሰውን ዝጉ ምናምን ማነው ሰዋሰው ከፈተው ለማለት ያውቃል እንግዲህ በጣም ነው ማመሰግነው እስቲ በፍቅር ሸኙልኝ በጣም ነው ማመሰግነው ካሙዚዬ አብሽ በጣም አመሰግናለሁ እግዚአብሔር ያክብርልኝ ሁላችሁም ሰላም ሁኑ በጣም ነው ማመሰግነው እናንተም እየሸኘሁ እዚህ ጋር ሙዚቃ ልጋብዛችሁ ጉራማይሌ ባንድ ብዬ እኮ ልጋብዝ እኮ ነው እሺ እሺ ቆማችሁ መጋበዝ ይችላል በነገራችን ላይ በሰዋሰው ነው በሰዋሰው በቃ በሰዋሰው ብሏል ግን ለዛሬ በጉራማይሌ ሙዚቃ ቆንጆ ክሽን ያለች ሙዚቃ እንጋብዛችኋለን እንደዚህ ያሳመረች ማርሽካናት ዋርካ ታወር ግራንድ ፍሎር ላይ ቁጥር 9 ላይ ትገኛለች ማርሽካ በጣም እናመሰግናለን እኛ ወደ ውጪ ጉራማይሌ ወደ ሙዚቃ በሚቀጥለው ወደ ሰዋሰው ያስ